ሪጎ ኦኬ ሚውል ኢቨንት ሚላለን ምን ማለት ነው ሚውል ኢቨንት? አሁን እንግዲህ በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ። ሚውል ሚውል ነው ቀደም እንደነገርኳችሁ ማለት ነው። ኢት ኢዝ ሚድል ዌር የሆነ ሶፍትዌር ነው። ጃቫ ቤዝድ የሆነ ሲስተም ነው። ኤፒአይዎችን ኢንተግሬት ለማድረግ ይጠቅመናል። ዛት ኢዝ ሚውል። ሚውል ኢዝ አን ኢንተርፌስ። ኢቨንት ማለት ግን ምን ማለት ነው የሚለውን ኤክስፕሌን ላደርግላችሁ። ብዙ ጊዜ ኢቨንት ይባላል፣ ኢቨንት ሃንድሊንግ ኢቨንት እየተባለ ይጠራል፣ ኢቨንት ትሪገር ይባላል። ዋት ዳዝ ሚን ባይ ኢቨንት? ኢቨንት ማለት ምን ማለት ነው? ይህን በደንብ አንደርስታንድ ልናደርግ ይገባናል። ኢቨንት የሚባለው ኦከረንስ ማለት ነው፣ አንድ ነገር ሀፕን ሲያደርግ ማለት ነው። ለምሳሌ አሁን እንበልና እዚህ ጋ እኛ አንድ ዌብ ኤፒአይ ዲቨሎፕ አድርገን ጨረስን። ተመልከቱ፣ እዚህ ጋ ያለ አንድ ተጠቃሚ ይህንን ዌብ ኤፒአይ ሪኩዌስት ሲያደርግ ተመልከቱ። ይሄ ማን ነው ማለት ነው? ዩዘር ነው። ተመልከቱ፣ ይሄ ዩዘር አበበ የሚባል ዩዘር ሊሆን ይችላል። ይህ ዩዘር ምን ያደርጋል? ይህንን ነገር ኮል ያደርጋል። ያኔ ምን እናደርጋለን ማለት ነው? ሪኩዌስት ያደርጋል ማለት ነው። ሪኩዌስት የሚባለው ምንድን ነው ማለት ነው? ኢቨንት ነው ማለት ነው። አያችሁት? ሪኩዌስት አደረገ። ምን ይላል? ኦኬ እስኪ እዚህ ጋር ያለውን ዳታ አምጣልኝ ብሎ ሪኩዌስት አደረገ። ይሄኛው ደግሞ ምን ያደርግለታል ማለት ነው? ሪስፖንስ ሪተርን ያደርጋል ማለት ነው። አሁን በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ። ዚስ ሪሊ ቬሪ ኢምፖርታንት። ኦኬ ሚውል ሶፍት ስትራክቸራሪ ስትራክቸር ሲደረግ ኢቨንት አለው። ኢቨንት ማለት አንድ ነገር ትሪገር ሲደረግ የሚመጣ ማለት ነው። አዚ ዩ ካን ሲ ሂር ሚውል ሶፍት ሃዝ አ ሲምፕሊፋይድ ሚውል ሜሴጅ ሞዴል ኢን ዊች ሚውል ኢቨንትስ ሃዝ አ ሜሴጅ ኤንድ ቫሪያብልስ ይላል። ምን ማለት እንደሆነ ኤክስፕሌን አድርግላችኋለሁ። ተመልከቱ፣ አሁን ይሄ ነገር ሪኩዌስት ሲደረግ ኢቨንቱ ትሪገር ተደርጓል ብለናል። ተመልከቱ፣ ኢቨንቱ ትሪገር ተደርጓል። ከዛ በኋላ ኢቨንቱ ትሪገር ሲደረግ ይሄ ነገር ፕሮሰስ ማድረግ ይጀምራል ማለት ነው። ፕሮሰስ ሲያደርግ ሪተርን የሚያደርገው ምን አለው? ሜሴጅ አለው። ኦኬ ከዩዘሩ ደግሞ ምናልባት ኤክስፔክት የሚያደርገው ለምሳሌ አሁን እንበልና ዩ ኖ ዋት እኔ ኦል ዩዘር ኢንፎርሜሽን እፈልጋለሁ ካልኩኝ ሁሉንም ዩዘር ኢንፎርሜሽን ሪተርን ያደርግለታል። ዩ ኖ ዋት እኔ የምፈልገው አበበ የሚባል ወይም ደግሞ ዩዘር ዋን የሚባለውን ዩዘር ነው የምፈልገው ካልኩኝ፣ ይሄ ማለት ምን ማለት ነው? ፓራሜትር አለው ማለት ነው። ያ ፓራሜትር ልክ እንደ ቫሪያብል ብለን እንወስደዋለን ማለት ነው። ያንደርስታንድ? በደንብ ኤክስፕሌን ለማድረግ ሞክራለሁ። እዚህ ጋር እንደውም በደንብ ኤክስፕሌን ለማድረግ ሞክሬያለሁ። ተመልከቱ፣ ቫሪያብል ማለት ኤኒ ቫሪያብል ማለት ነው። ኦኬ ለምሳሌ እዚህ ጋር እንምጣና ሄደር ሚውል ሜሴጅ የሚባለው በራሱ ምን አለው? ሜሴጅ በራሱ አትሪቢትና ፔሎድ የሚባል አለው። ኦኬ ስለዚህ ሜሴጁ ማለት ሪተርን የሚደረገው ነገር ማለት ነው። በኋላ ላይ መጥቼ በደንብ ኤክስፕሌን ለማድረግ ሞክራለሁ አትሪቢት የሚለው። ኦኬ ጉድ። ቫሪያብል የሚለው ኢትስ ቫሪያብል። ኦኬ በደንብ አንደርስታንድ ማድረግ ያለብን ግን ምንድን ነው? አንድ ጊዜ ይሄ ነገር ሪኩዌስት ተደረገ አይደለም? ከዛስ ኢንተርሚዲያሪ ኤፒአይ ወይም ኢንተርሚዲያሪ ኢቨንት ወይም ሚውል ኢቨንት ክሬት ይደረጋል። ያ ኢንተርሚዲያሪ ሚውል ኢቨንት ኢሚቴብል ነው። ስለዚህ ኤኒ ታይም ዌንኤቨር ዜር ኢዝ ኤኒ ቼንጅ ኦፍ ኢንስታንስ ሚውል ኢቨንት ላይ አንድ ቼንጅ ካለ ያ ቼንጅ መቀየር አይችልም። ገባችሁ? ኮንሱም እናደርገዋለን። ከዛ ሌላ ቼንጅ ከፈለግ ሌላ ቼንጅ ነው ክሬት የሚደረገው ማለት ነው። ኤቭሪ ታይም ዌን ኢቨንት ሃፕንስ ኢሚቴብል ነው ማለት ነው። ይህንን እንዳትረሱት። በኋላ ላይ በደንብ ኤክስፕሌን ለማድረግ እሞክራለሁ። አሁን ኢቨንት ሁሉ ምን አለው ብያቸዋለሁ? ሜሴጅ እና ቫሪያብል አለው። ሜሴጅ ማለት ሜሴጅ ነው። ዚስ ኢዝ አ ሜሴጅ። ሜሴጁ ምን ሊሆን ይችላል? አትሪቢት ሊሆን ይችላል፣ ኦር እንበልና ፔሎድ ሊሆን ይችላል። ዋት ዳዝ ሚን ባይ ፔሎድ ኤንድ አትሪቢት የሚለውን ኤክስፕሌን ላድርግላችሁ። ዚስ ኢዝ ሪሊ ቬሪ ኢንትረስቲንግ። ኦኬ አትሪቢት የሚባለው ለምሳሌ አሁን እኔ ቅድም እንደነገርኳችሁ አበበ የሚባል ሰው ሪኩዌስት አደረገ ብዬ ነግሬያቸዋለሁ አይደል? አበበ ሪኩዌስት ሲያደርግ ሄደር ኢንፎርሜሽን ይልካል፣ ኩዌሪ ፓራሜትር ሊልክ ይችላል፣ ሜተድ ሊልክ ይችላል። ዩ ሲ ጌት የሚባለው ሜተድ፣ ፑት የሚባለው ሜተድ፣ ፖስት የሚባሉት ሜተዶች እነዚህ ምንድን ናቸው ማለት ነው? አትሪቢት ይባላሉ ማለት ነው። እነዚህን ሁሉ ኢንፎርሜሽኖች ኮሌክት ማድረግ እንችላለን። ለመሆኑ አበበ ምንድን ነው የላከው የሚለውም ማለት ነው። ዴርፎር ዌን ዊ ካም ቱ ሂር ኢቨንት የሚባላለን ሜሴጅ እና ቫሪያብል አለው። ሜሴጅ ደግሞ በውስጡ ምን አለው ማለት ነው? አትሪቢት እና ፔሎድ የሚባላለው ማለት ነው። አትሪቢት ኢዝ ነቲንግ በት ኢት ኢዝ ሜሴጅ አትሪቢት። ሜታ ዳታው ማለት ነው። አክቹዋል ዳታው አያችሁት፣ የሚያልፍለት ሜታ ዳታው እሱ አትሪቢት ይባላል ማለት ነው። ይህ ማለት ምን ማለት ነው? አትሪቢት የምንለው ምንድን ነው? ለምሳሌ ሄደር ኢንፎርሜሽን የሪኩዌስቱ አያችሁት፣ ኩዌሪ ፓራሜትሩ፣ ሜቶዶቹ። ይህም በደንብ ኤክስፕሌን ለማድረግ ሞክራለሁ፣ አሳያችኋለሁ። ቱል ቢ ሪሊ ቨሪ ክሊር። ፔሎድ የሚባለው ደግሞ ኤችቲቲፒ ቦዲው ሪተርን የተደረገ ዳታ ሊኖር ይችላል። ኦኬ ለምሳሌ አሁን እንበልና ኤችቲቲፒ ቦዲ ላይ ሄደን ኦኬ ቦዲውን ያምን እየተባለ ይጠራል ማለት ነው። ፔሎድ እየተባለ ይጠራል ማለት ነው። ቫሪያብል የሚባለው ቫሪያብል ነው። ኤኒ ቫሪያብል ዲፋይን ስታደርጉ ቫሪያብል ይባላል ማለት ነው። እስኪ በኤግዛምፕል ላሳያቸው፣ ከዛ በኋላ ግልጽ ይሆንላቸዋል። ዴን ምን እናደርጋለን? አንድ በአንድ እነዚህን ነገሮች እያየን እንመጣለን ማለት ነው። ዋናው ቁም ነገር ግን ምንድን ነው? ኢት ሃዝ ኤኒ ሚውል ኢቨንት ሃዝ ሜሴጅ ኤንድ ቫሪያብል። ሜሴጅ ደግሞ ምን አለው? አትሪቢት አለው። ሜሴጅ አትሪቢት ኢዝ ነቲንግ በት ኢት ኢዝ ሜታ ዳታ። ፔሎድ ኢዝ ነቲንግ በት ኢት ኢዝ ሜሴጅ ቦዲ ዛት ኮንቴይንስ ቦዲ ኦፍ ሜሴጅ። ፎር ኤግዛምፕል ኮንቴንት ኦፍ ፋይል፣ ሪከርድ ፍሮም ዘ ዳታ ቤዝ ኦር ሪስፖንስ ፍሮም ሬስት ዌብ ኤፒአይ ሪኩዌስት። እነዚህ ምን ይባላሉ? ፔሎድ ይባላሉ ማለት ነው። እንዳትረሱ ይሄን። ፔሎድ ማለት ይሄ ነው። አትሪቢት የሚባለው ደግሞ ሜታ ዳታ ማለት ነው። እንደውም በፖስት ማን ላሳያችሁ፣ ግልጽ እንደሆንላችሁ ፖስት ማን ላውንች ላድርግና ላሳያችሁ፣ ከዛ ግልጽ ይሆንላችኋል ማለት ነው። ፖስት ማን አለኝ እዚህ ጋር ተመልከቱ። ዋይል ፖስት ማን ኢዝ ረኒንግ ምን አደርጋለሁ?
ክሮም ላይ ልምጣና ለሚ ጀስት ካም ሄር ክሮም ላይ መጥቼ አንድ እንትን ክሬት ላድርግ ይሄው ይሄን ነገር ኦል ላድርገው ሄር ይጎ ኦኬ ክሮም ላይ ልምጣ ክሮም ላይ መጥቼ እንደዛ አደረኩት ሄር ይጎ ፐርፌክት ይሄው እዚህ ጋር ልምጣና ጄሰን ፕሌስ ሆልደርም ይባላል ጄሰን ፕሌስ ሆልደርም ይባል ፍሪ json api ኮል አድርገን ኢን ዘ json ፎርማትም ያመጣልናል እዚ ላይ ለምሳሌ ይሄንን ክሊክ ባደርገው 10 ዩዘሮችን ይመልስልኛል ይሄንን እስኪ ኮል አድርገው ይትጋሁኝ በደንብ አንደርስታንድ ታደርጉልኝ ፈልጋለሁ ኦኬ እዚ ጋር ልምጣና ይሄን ክሊክ ላድርገው በደንብ ይው ይሄን ፔስት አደረኩት ጌት የሚባል ሜተር ነው ላኩለት json ፕሌስ ሆልደር ላይ ሄጄ ሴንድ ስለው ምን ያረጋል ይልከዋል ወዴት ይልከዋል ማለት ነው ወደ json ፕሌስ ሆልደር ይልክልኛል ማለት ነው ምን ያረጋል ተመልከቱ በደንብ አንደርስታንድ አድርጉ እዚ ጋር ሄደር ኢንፎርሜሽን አለ በደም በያያችሁ ማለት ነው ምን ምን አለው ኤጅ አለ ካሽ ኮንትሮል አለው የተላከበት ኢቭን ወደዚህ ምን መጣ ስታተሱ አለን ስታተሱ ስንት ነው 200 ስታተስ ይለናል ሜተዱን ራሱ እነዚህ ነገሮች በሙሉ እነዚህ ሄደር ኢንፎርሜሽን በሙሉ ማለት ነው አያችሁ ሄደር ኢንፎርሜሽን በሙሉ ኢንክሉዲንግ ዲስ ጌት የሚለው ነገር በሙሉ ምን እየተባለ ይጣራል አትሪቢዩት ይባላል ማለት ነው እቺ እንዳትረሱ ኤኒ ሄደር ኢንፎርሜሽን that means when we call api ምን አለ ማለት ነው ሄደር ኢንፎርሜሽን ይዞልን ይመጣል ኤጁን ካሽ ኮንትሮሉን አያችሁ ዴቱን ፕራግማ ሰርቨሩን እነዚህን በሙሉ ይዞልን የሚመጣው ይሄን ነገር በሙሉ ይዞልን የሚመጣው ኢንፎርሜሽን ምን እየተባለ ይጣራል ማለት ነው አትሪቢዩት ይባላል ማለት ነው አዚ ካን ሲ ሄር አትሪቢዩት የሚባለው ሜታ ዳታ ምን ነው ለዚህ ነው ማለት ነው ዴርፎር ዌን ዊ ካም ቱ ሄር አትሪቢዩት ማለት ሄደር ኢንፎርሜሽን ኩዌሪ ፓራሜትር ካለን ኩዌሪ ፓራሜትር ሜቶዶቹ ካሉ ሜቶዶቹ እነዚህ ነገሮች በሙሉ ሜተር ማለት ጌት ፖስት ፑት የሚልናቸው ማለት ነው ምን እየተባለ ይጣራሉ አትሪቢዩትስ ይባላሉ ማለት ነው ለምሳሌ ይሄንን ኢንፎርሜሽን ማግኔት እንፈልጋለን ካለ we can get it from using by using the mule soft ማለት ነው እሱን አሳያቻለሁ ኦኬ ሁለተኛው የሜሴጅ ፓርት ማለት ነው በደንብ ይው እንግዲህ mule event ሁለት ፓርት አለው ብያቻለሁ mule message እና variable ኦኬ mule message ደግሞ ስንት ፓርት አለው ሁለት ፓርት አለው ምንና ምን attribute እና payload payload ማለትስ ምን ማለት ነው ብትሉ body ማለት ነው አሁን ሄደሩ ቅድም እንደነገርኳችሁ attribute ነው ብያቻለሁ body ላይ ስንመጣ ይሄ body ይሄን data ያዘልን body ምን እየተባለ ይጠራል ማለት ነው payload እየተባለ ይጠራል ማለት ነው http body ማለት ነው ኦኬ እዚህ ጋር ልምጣ አሁን እንግዲህ በደም አንደርስታንድ ታደርጉልኝ ፈልጋለሁ you know what እኔ የምፈልገው ዩዘር የመጀመሪያውን ዩዘር ኢንፎርሜሽን ነው ዩዘር አንድ ነው የምፈልገው ብለው አሁን ለኔ የሚለውን ይመልስልኛል ማለት ነው ኢንተርል ብለው ተመልከቱ ሴንድ ላርገ ይሄንን ሴንድ አልኩት የማንንም ብቻ ማን መለሰልኝ ማለት ነው ለኔን መለሰልኝ ማለት ነው አያችሁት እዚህ ጋር ስንመጣ ምን ምን አለን ኤቭሪ አሁን እዚህ ጋር ሄደር ኢንፎርሜሽን ላይ መተን ብናይ all this information ማለት ነው ይሄ ኢንፎርሜሽን በሙሉ ተመልከቱ ኩዌሪ ፓራሜትሩ በሙሉ ሄደር ላይ ያለው እዚህም ጋር ብንመጣ ማለት ነው ሪኩዌስት እናደርግ ያለው any information በሙሉ ምን ይሆናል ማለት ነው all this information attribute እየተባለ ይጣራል ማለት ነው የተመለሰው ዳታ that body ምን እየተባለ ይጣራል ማለት ነው ይሄ ደግሞ body ምን እየተባለ ይጣራል payload እየተባለ ይጣራል ማለት ነው therefore payload የሚነለው ዳታችንን actually return እናደርግበት ማለት ነው ይሄን በደንብ አሳያችኋለሁ እና ወደዚህ ልምጣ ፓራሜትር ክሬት አድርጌ ፓራሜትር ፓስ ማድረግ ይችላል ያ ፓራሜትር ደግሞ ምን እየተባለ ይጣራል variable ይባላል ማለት ነው therefore variable ማለት any variable that you can assign ለምሳሌ ሁለት ቁጥሮችን ደምሬ ሰማቸውን ለማውጣት በፈልግ ሁለት var 1 var 2 የሚባል variable create አደርጋለሁ እነዛ variableዎች variable ይባላሉ ማለት ነው therefore whenever there is an event ተበርከቱ event ማለት አንድ occurrence ማለት ነው አንድ occurrence happen ሲያደርግ ኦኬ ያ occurrence ምንና ምን ይኖረዋል ማለት ነው message እና variable ይኖረዋል ማለት ነው optional ናቸው በነገራችን ላይ variableም optional ነው ከዛ በኋላስ ሄዶ ሪኩዌስት አድርጎ ሲመልስ ወይንም ደግሞ ሪኩዌስት ስናደርግ የምናገኘው ኢንፎርሜሽን አትሪቢዩት ይባላል ቦዲው ደግሞ ቦዲው ላይ ያለው ሪኩዌስቱም ሊሆን ይችላል በነገራችን ላይ ሪስፖንስም ሊሆን ይችላል ቦዲው ደግሞ ምን እየተባለ ይጠራል ማለት ነው ፔሎድ ይባላል ማለት ነው ይሄ እንግዲህ የኤችቲቲፒ ሚውል ሶሪ የሚውል ኢቨንት የሚውል ሶፍት ኢቨንት ስትራክቸር ነው ማለት ነው ይሄንን አንደርስታንድ ልናደርግ ይገባናል አዘርዋይስ ኢት ኢዝ ቬሪ ዲፊካልት ቱ አንደርስታንድ ኢት ኦኬ ዴርፎር አሁን ሰመራይዝ ለማድረግ ያክል ምን እናያለን ማለት ነው number 1 mule soft እንደ አይነት structure አለው ማለት ነው ኦኬ ልክ እንደ bucket አድርጋችሁ ሰዱት የመጀመሪያ bucket ምን ምን አለው ማለት ነው እዚህ ጋር message አለው message ምንና ምን እንይዛል ብያችኋለሁ ተመልከቱ ማለት ነው event አለን መጀመሪያ event ምንና ምን እንይዛል ብያችኋለሁ message እና variable እንይዛል ማለት ነው ኦኬ message ደግሞ በውስጡ ምን አለው ማለት ነው attribute እና payload አለው ማለት ነው ኦኬ ይሄ ነው any message attribute እና payload አለው ኦኬ ቫሪያብል ደግሞ ቫሪያብል ነው ማለት ነው ይሄ ምን እየተባለ ይጣራል ሚውል ኢቨንት ይባላል ማለት ነው አዝ ዩ ካን ሲ ሄር አያችሁት ልክ እንደዚህ ማለት ነው ይሄ ኦፊሻሊ የሆነ የሚውል ኢቨንት ስትራክቸር ነው ማለት ነው ይሄን ነው አንደርስታንድ ልናደርግ የሚገባል ማለት ነው ኦኬ ይሄ አለን ማለት ነው የሚቀጥለው ጊዜ በኤግዛምፕል እናያለን ኦፍ ኮርስ እየሰራን ስንመጣ ግልጽ ይሆንላችሁ ይመጣል